ሰላም ሰላም እንዴት ናችሁ? ዳናይት ነኝ። ያያችሁላችሁት ሃሽታግ ታይም ነው። በዛሬው ሃሽታግ ታይም ፕሮግራማችን እንግዲህ በስታደው ኢትዮጵያ የምትገኙና በዛ ያለ የዞን መንጋ የሚገኝባት ለምለማ ጨበራ ጩርጩራ ሄደን ያደረግነው ዳሰሳ ነበር። ሰዓታችን እስከበቃ ድረስ እንግዲህ ያየነውን ነገር ወደናንተ ለማስተላለፍ ሞክረናል። ተከታተሉ። አዲስ አበባ በጅማ በኩል አድርገን በዳውሮ ዞንና በኮንታሌ ይወረዳው ደሚገኘው ምድራዊ ገነት ጉዟችንን ለማድረግ ስግጅታችንን አጠናቀን ጠዋት ከአዲስ አበባ ወደ ጅማ የሚወስደው አውሮፕላን ላይ ተሳፈር። ከ55 ደቂቃዎች ያየር ቆይታ በኋላ ጅማ አውሮፕላን ማረፊያ ስንደርስ ወደ ዳውሮ የሚወስዱን መኪኖች ተሰናድተውኛን በመጠበቅ ላይ ነበሩ። ጉዟችንን ወደ ዳውሮ ከማድረጋችን በፊት ግን ጅማ ደረስን። በጅማ ቡና ራሳችንን ነቃ ማድረጋችን የግድ እንደሆነ ተሰማን። ጅማን እንደ መንገድ ማሳበሪያ እንጂ ለመቆየት ያሰብንባት ከተማ ስላልሆነች ብዙም ለመቃኘት አልቻልንም። ቢሆንም ግን አንድ ጥሩ ቡና የሚገኝበት ካፌ ገብተን ጥቂት የቡና ቆይታ ካደረግን በኋላ ጉዟችንን ወደ ዳውሮ ዞን አደረግን። የጨበራ ጩርጩራ ፓርክ በአካባቢው ማህበረሰብ እንዲሁም በክልሉ መንግስት ትብብር በ1997 ዓመተ ምህረት በፓርክነት መቋቋሙ ይነገራል። መልካ አምድሩ እጅግ ማራኪ በሆነ መልኩ ተፈጥሮ ባስቀመጣቸው በደን የተሸፈኑ ተራሮች በውሃዳር አካባቢ ያለና አካባቢውን የምድር ገነት ያስመሰለ የዘንባባ ደን እንዲሁም በፓርኩ ውስጥ ተጠልለው ላሉ ለተለያዩ ሳር በል እንስሳት ማዕድ የሆነውን በሳር ያማረ መልካ አምድርን ያካተተ ነው። ወደ ጨበራ ጩርጩራ ፓርክ ደረስን። የማደሪያ ድንኳኖቻችንን ካሰናዳን በኋላ እኛ ድንኳናችንን ከጣልንበት ቦታ ብዙም ሳይርቅ ወደ አመሻሽ ላይ ዝሆኖችና ጉማሬዎች ውሃ የሚጠጡበት ቦታ እንዳለ የፓርኩ ስካውቶች ነገሩ። እኛም ምናልባት እድል ከቀናን ብለን ብዙ ሳይጨልምብን ጉዟችንን በአካባቢው ወደሚገኘው ፍል ውሃ አደረግን። ከዚካ ሽታም እንዳይሰሙበት መጠቀቃለብ፣ ግን ሽታ አይመጣም፣ ዝግ ያለ ነው። ከሩቅ ነው የሚሰሙት በጣም። አሁን ወደ ፊት ሄድመ ፍሏል ይጠ ፍሏ ይሄዱ ነው መንገራቸው ቤት ነው በዛ እዚህ ውስጥ አርጎ እና ድምፅ ቀስ ብለን እንሄዳለን። ቀረብለን ለማየት እንችላለን። እስካሁን 3 ሜትር ነው ዘወትር ትልቅ ነው። ይሄ ከሩቅ አይተነው ነው። አሁን አንቺ ከዛ ካባይሽ በጣም ትንሽ ነው። ዘወትር ስትጠር ታያለሽ ምናምን ሽ ጅ አሁን ውስጥ እኮ ከዛፎቹ ራሱ በጣም ትንሽ ነው ትንሽ ያሉ ማለት ነው። አባራ ተራናችን ይለያል። ቀስ ብለን ወረድ። ወቁት ባላል። ወጭ በደም ዘረም ለያቸው። ኮኮ መለኮቴ ይባል። ኮኮ መለኮቴ። በፈሳ
ወሬ ነው ወደዛ ነው የሚለው ይችላል ይሄ ነገር ወደ እነሱ ይሄድ ጥሩ አይደለም ሲጆን ማለት ባቡን ይሄ አሁን አወጣው ድምጽ ነበር ሌላ ነገር ባይቴ ላይ ነው ድምጽ አለ አላርት ይሆን ድምጽ አለ ኖርማል የቤተሰብ ችግር አለ አሁን ኖርማል ድምጽ ኦ ኦ ካለ ይሁን ነገር አይቶ ኦ ለስኩ እያቀረብናቸው ስለመጣን ነው በጣም ትልልቅ ይሄን ያፈረ በጣም ትልቅ ናቸው ፍልውሃው ጋር እንደደረስን ወደ ዳገት ላይ ወጥተን ድምጻችንን አጥፍተንና አጥፍተን መጠባበቅ ቀጠል የካሜራችንን መብራት ብናበራ በርግገው እንደሚጠፉና በኋላም ወደዚያ አካባቢ ላይደርሱ እንደሚችሉ በፓርኩ ስካውቶች በተደረገልን ገለጻ መሰረት በዚያን ምሽት ካሜራችንን አጥፍተን በአይናችን ብቻ በማየት የዘሆን መንጋ ጎማሬዎች እንዲሁም ጎሾችና ከርከሮች ውሃ ጠጥተው ከአካባቢው እስኪለቁ ጠብቀን ወደ ማደሪያችን ተመለስን በጣም ይገርም ነው በጣም ዋም የነበረበት አካባቢ ትኩሷው ላይ ነው እና ማብራት አልቻለ ግን መጡ ስንት ይሆናል ወደ 50 60 ከአንድ ሰዓት በላይ ሁለት ሰዓት የሚያክል አንድ ሰዓት ሁለት ሰዓት ማለት ቁጭ ብለን መውጣትም አንችልም አልቻለ መግባትም አንችል ጎሽ መጣ ዞን መጣ ጉማሪ ቁጭ ብለን ስናያቸው እኔ ለሆነስ ኢትዮጵያ ውስጥ እንደዚህ ቀርብ አይቻላቅም ዞን እኔ ጨረሳ አይቻላቅም ዞን እንደዚህ ቀርብ እና በጨለማ መብራት ካበራ ይሻል ሶ ዶንት ዩ ቤዚ ጋና ብርነው ያ ነተደናበር መብራት እንዳይበራ ነው በካሜራ ቀርጻና ያላሳየናቸው ያ ጫላማ ስለሆነ በካሜራ በደንብ አይታይም በስልክ እንደም ይታያል ይልሽ በስልክ ሞር ይታያል እንዴ ነው መብራት ካበራም ይሻል እና ያለው ቆጥ ነገር ላይ ወጥተን ነበር ስናያቸው የነበረው ምክንያቱም ዞሆን ወደ ላይ አይወጣም መውጣት አይችልም መውጣት ስለማይችል ከላይ ሽታም ጠረንም ወሰድ አይችልም ነበር አዎ ድምጻችን ብቻ የሆነ ሰዓት ላይ ሰምተው ተመለሱና ከዛ በኋላ እንደገና ተመልሰው መጡ እና በመሃል እንሂድ በቃኛሉ እነሱ ካልበቃቸው እኛ መሄድ አንችልም አጠጡስ ዋ ግን በጣም ነው የሚጠጡስ ሁለት ሰዓት ነው ሩቅ መንገድ መጥተውና እኛ በቃም ለብንል መሄድ አንችልም እነሱ የግድ ተጠጥተው መጨረስ አለባቸው ድምጻችን ታናሳማ ማለት ነው ያንኑ ላሳፍ እንዴት ነበር ዞን የመጀመሪያ ጊዜ ስለዚህ በጣም ደስ ይል ነበር መጀመሪያ ከወይ ደነገጥኩ ትልልቅ ናቸው የመጨረሻው ከዛው ላይ ተጠበቁት አይደለም ማለት ከተጠበቁት በላይ በጣም ሂዩጅ ነው ዞን ግን ከካሜራውም ከሁሉም ጅም ጸጥታው ቦታቸው ቤታቸው ላይ መጥተን ብናሳያቸው በጣም ደስ ይላል በምንም በካሜራ ብናሳያቸው በምንም ቢቀረጽ ታዩ በጣም ደስ ይላል ነበር በካሜራም ቢታይ ባይንሽ መታየው ነገር የለም ምንም አይገናኝ በጣም ጸጥታው ምናም የነሱ ቤታቸው ላይ መጣ ነው ነገ ሜቢ በጊዜ ካገኘናቸው ነገ መጥተን እናሳያቸዋለን ምን አልባት ግን በጣም ደስ የሚል ኤክስፒሪየንስ ነው አጠገባቸው አስተቱ ለረጅም በጣም ደስ ይላል በማግስቱ ጧት ተነስተን አሁንም በፓርኩ ስካውቶች እየተመረን ማታ በጨለማ ያየናቸውን ዘሆኖች ፍለጋ ጉዟችንን ቀጠል ለ ምንድነው ማለት ይያጠራል ነፋሱ ይዘትና ቁምላቸው እንደዚህ አረጋግጣል ያሽጥታል ግን ይያጠራል ወደዛ ነው የሚሄደው ወደ ነፋሱ ነው ይሁን ያው ምሳሌ ዞኖቹ ሲካ ቆሉ ሲካና ሲካ ሁለት ዞን አለ የሚጠብቅ ጠባቂ አለ በነሱ ማል ከገባን አደጋ ነው ኦ ለዚህ እነሱ ነው እናያቸው ሁለት ዞን አለ ጠባቂ ሁለት አዎ ይጠብቁ እነሱ ነው የምንፈራው ከነሱ ማል ሳናሰበው ከገባን ካላየናቸው ይሱናል ለዛም ጠንቃቄ በጣም ይፈልገው ስኒ ናጣብ ግን ሄዳው ቀስል ሽግደው እናንተ ግደው
የማውራት ነው ያል ደል ሌላ መንጋ ለሳካኩ ስለዚህ ወደሳኒ ጦር ለማላጭ ተፋጥቷል። እሺ እስቲ ካብቻለ ነው። እስቲ ካናውራስ እስቲ ካብለ።
ምሽት ተው ማረም አረዋከ ደደና ብራውን ምሽት ኩል ያጥልቃል ይጣፍቃቸው ነው ከዚህ የሚያከፍከት ዞን በጣም አደጋ ነው ጥንቃቄ ይበል ከዚህ በኋላ ከሚቀር ኮነ ሞታን አለ የሚያምርን ሳይል በጣም ነው የሚያምረው አንበሳና ከዚህ የትኛው ስሜት ያስፈራል አንበሳ ያስፈራል ያለ ያስፈራል ይጣሉ ተመልካቾቼ ከጧቱ 1 ሰዓት ነው ከድንኳናችን ካለበት ቦታ የተንቀሳቀስ ነው አሁን እንግዲህ ስንት ሰዓት ሆነ ዛዙ ወደ 4 ሰዓት ወደ 4 ሰዓት ላይ ሆኗል አሁን ከአንድ ሰዓት እስከ 4 ሰዓት ድረስ በጣም ብዙ ነገር አይተናል ከተጠበቀው በላይ የሆኑ ነገሮች አይተናል በጣም እድለኞች ነን በጣም እኔ ጨበራ 5ኛ ጊዜ ነው እንደዚህ ዞን በቅርበት በረንብ አይቻላቅም ያው አብረን እየሰራን 5 ቀን አይደል አዎ 5 ጊዜ ነው እንደዚህ ቀርበን አጋጥሞ ያቀርብ ሁሉ በቃ እንደዚህ አይነት ቅርበት አላየንም አረ በጣም ያው እንግዲህ ይገርም እኛው ለድልኛ ነን አንበሳየን አሁንም የኛው በጣም እድለኛ ነው ኢትዮጵያ ውስጥ ብዙ ሰው ዞን አለ ይባላል ግን ያው ማየት አለ እና ዞን እንዳለ ራሱን አላቀም ነበር በነገራችን እንደዚሁ አንዳንድ የተወሰነ ቦታ አለ ምናምን ሲባል ሰማለሁ ግን በጣም ብዙ ዞኖች ናቸው ያየነው ባንድ ላይ ማለት ነው ብዙ መንጋዎች ናቸው አይደል እዚህ ስንት መንጋ አለዝ አራት መንጋ ነው እዚህ አሁን ያለው ወያው እናንተ ብዙ የምትባሉት አንድ መንጋ ነው ሶስት መንጋ ይወራ የሚባል ያለ ያው እንግዲህ ከ600 በላይ ዞኖች ይወራ ነው ያለው እዚህ አንድ መንጋ ከ150 በላይ ዞኖቹ ነው እዚህ አንድ መንጋ ነው ትልቅ ነው ያየነው ዛሬ አንድ መንጋ ምን ይዘው 150 ዞኖ አዎ ኦኬ ትልቅ መንጋው 150 እና እስከ 60 መንጋ
ቁጥር በ60 ያዘው መንጋ አለ እንደ 200 ያዘው መንጋ አለ መቃ የሚባሉ የተለያዩ መንጋዎች ናቸው በጣም ትላልቆቹ ናቸው እነሱ መቃዝ ሆነ ይባላሉ ዋላ ዞኖች ይባላሉ በየሰፈሩ ስም ዞኖቹም ይጠራሉ እና እም ዛሬ እኛ ያየነው የመቃዝ ዞኖች ናቸው ኦኬ ምን ይለያያሉ እንደዚህ በካላርም ይለያያል መቃዝ ዞን ጥቁር ይላል አይዛሬቹ ጥቁር ናቸው ጥቁር ናቸው አሁን ዋላ የዋላ ዞኖች ብናይ ቡኔ ነገር ናቸው እነሱ ሁሉ በቃ ሰንብለጥ ያለ አከባብ በዛ ስለምኖሩ ጭቃም እንደዛ አገኙን ስለዚህ አከባቢው ላይ ሲቀያየር ዞኑ ከለራቹ ይቀያየራል አሁን እዚህ ጋር ይሄ ጭቃ ነው ይሄን አንስተው ጀርባቸው ላይ ለማቀዝቀዝ ሆነታቸው ቀይ አፈር ሲሆን ቀላይ ይላል ደረቀማ ቦታም አፈሩ ሲቀያየር ሰውነታቸው የሚያደርጉበት አፈር ስለሚቀያየር ከለራቹ ትንሽ ይቀያየራል ለዛን በግሩፕም ስም ያላቸው እና ኢትዮጵያ ውስጥ አምስት አይነት ቦታ አምስት ቦታ ዞን አለ የተለያየ አይነት አንደኛ ይሄ ነው ጨበራ ይሄ ነው ቆንጆ በቃ ዞን ሌላ ቦታ የት አለ ኦሞ አለ ማጎ አለ ግራይድ ያለ ወደ ደው ካፍታ ሽራሮ ወደ ሰሜን አለ ጋምቤላ አለ ወደ አሶስ አለ ባቢላ አለ አምስቱ ግን ጨበራ ነው እኔ በቃ ሰው ይዘሽ መጣሽ በርግጠኛ ልታይምጭ ግን አራት አምስት ቀን አድርገ ከሩቅ ነው ያየሁት ይሄ ግን ጥሩ አጋጣሚ ነው እንዴ ጎሻዬ ስለታ ነበርኩ አዎ ጎሻዬ ደፈርሳየል እና የነዚህ ዞኖች ትንሽ የሚለየው እንደዚህ ፓም ትሪ ነው ጫካ ነው ጥቅጥቅ ያለ ጫካ ውስጥ ዞኖች አሉት ዴዘርት ላይ የሚገኙ ዞኖችም አሉ የነዚህ ግን ይለያሉ እንዴ ጥቅጥቅ ያለ አይሽ ፓም ፓም ትሪ ያለበት ይሄ ቦታ በጣም ነው የሚያምረው ዛዞ እንግዲህ ከቀድም ጀምሮ ከማታ ጀምሮ ማታ ራሱ ስናያቸው ጀምሮ ልብስ ላይ አንድ ነጭ ልብስ ያደረገች የክሯችን አባል ማስቀይራቸዋታል ምን ምን አይነት ነገሮች ነው ጥንቃቄ ማድረግ ያለብን ድምጽም በጣም እየተጠነቀቀን ነበር እኔ እስካሁን ድረስ እንዳየሁት ማለት ነው ከለር ልብሳችን ማለት እነዚህ እነዚህ ነገሮች ካየሹ ስንሰራው ግሩፕ እንዲሰፋ ብለን አንሄድም ሲጀምር ሰፋ ሲል ግሩፕ ነገር እንደ አቅጥን እንደ ወታደር ባንድ ባንድ ነው የምንሄደው ድምጽ አናሰማ በቦዲ ላንጉዌጅ ነው የምናወራው እና ጭጭ ማለት አለበት ትንሽ ድምጽ ከሰሙ ይበረግጋሉ እንደውም አንድ በወንሳት እየጮል ይመጡብን ነበር አዎ አሯሯጡን በነገራችን ላይ ቀድ አለባበስን በጣም መጠንቀቅ አለብን እንዴ ብልጭልጭ ያለ ቀላ ያለ ልብስ ምናምን ይታያቸዋል ጠቆር ያለ እንደዚህ ግሪን የሆነ ከጫካው ጋር የተመሳሰለ ልብስ ነው መልበስ ያለብን ዞን በተፈጠረው አይነ ካምሰው ግን ቁጡ ነው አደን አለበት ሰው ስለሚገለው ለጥርሱ ብሎ እንደውም ናሽናል ጂኦግራፊ ላይ ይሄ ነገር አይቸው ዞን ለጥርሳቸው ይደብቁታል ጫካው ውስጥ ጥርሳቸው ቫልዩ ስላለው ይደብቃሉ ሰው ጥርሳቸው እና ስለሚገደሉ ስለማይ ከጥንት አያታቸው ዞን ጀምሮ ዞን አይረሳም በጣም የማስተዋል ኢንተለጀንት ነው በቦዲ ላንጉጅ ያወራሉ በድምጽ ያወራሉና ስለሚገደሉ እንትን ያረጋሉ ራሳቸውን ይደብቃሉ ይሸሻሉ ለዚህ ነው ጥንቃቄኛ የምፈልገው መንገላቹ እንዳይመስላችሁ ያው የሞቱት ሬሳቸው ላይ ሳይዩ እንትና ጥርሳቸውን ያጡታል ብዙ ጊዜ አይደለም እና ዞን በጣም ያምራል በዚሁ ዞኖች መጠበቅ አለባችሁ በጣም እየተገደሉ በቀን አንድ ይገደላል አለማችን ላይ በቀን አንድ ዞን ይገደላል በጣም ፖቺንግ አለ ዞን እና ሀገራችን ውስጥ ያው አንዳንድ ቦታ ላይ አለ ህግ ወጣደ እንደውም እዚህ ጨበራ ይሻላል ጨበራ ላይ በጣም ይጠበቃል ለዛ ነው ዞኖች እንደዚህ በረማይት የሚጨው በጣም ብዙ ናቸው አዎ እና መጠበቅ መቻል አለበት ይሄን ቱል ለሚቀጥለው ማስረከባለሁ አሁን ዞን ቲቪ ቲቪ ላይ ስቲ ባካር ስቴምን ተሰማችታል አጠገባችን ያው ሁሉ ሳስ ይሄ ነው ደሞ በጣም ይሄን ያክል እንቻል ሲገልዋቸው በጣም ያሳዝናል ወይ በጣም በእናትህ እንስሳ ምን ያቀር እግዚአብሔር በተለይ ዞን ያምራል ይሄን ያክል እንቻል ለጥርሱ ሲገልዋቸው አንድ ደስ የሚል ኤክስፒሪየንስ ነው በተለይ ማታው ለኔ አዲስ በጣም እንደዚህ አጠገባችን ከዞን ውጪም ሌላ ሌሎች እንስሶች አይተናል በነገራችን ላይ ካርካሮ አለ ጎሽ ጎማሬ ቀድም ደሞ የሮጡ ስም እንደነበሩ ፒዳቆ ምስከታ ዲፈርሳ ወተር ፓርክ እንደምዘኛ ወተር ፓርክ ወተር ፓርክ ዲፈርሳ ኦኬ እነሱን አይተናል ጃይንት ፎረስት ፒግ ሚላል የዱር አሳ ማዝ ያለ አላየነው ምስከው ማታ አይተናል ጨለማ በጨለማ በጨለማ አንድ ብቻኛ ከራስ ማታ አይ አንበሳም አለ እዚህ አንበሳ አለ ነብራለ ሊዮፓርድ ያው ግን ብዙ የለም አንበሳ አይደለ እንደ አዋሽ ፓርክ አይሆን እዚህ ብዙ አለ ግን አይታይም ጥቅጥቅ ያለ ወደዚህ ዞኑ ያለበት ኤሪያ ሄለ ዞኑ ኮር ኤሪያ ስለሆነ ወደዚህ አይመጡም ዞኖቹ እነሱ ካገኙ ያው የዞን ጥጃ እነሱ ለማያስ ለመሞክሩ ዞን ደግሞ አንበሳ የመጣውን ጥሩኑን ተከትሎ አሳርጎ ያባራል አንበሳ አንበሳ ዞን አረበክ አስሶ ነው
ዞን ትልቅ ነው ይፈራል አንበሶች ይሻል ዞን ግን ማታ ላይ ሲጨለም ዞን አይንበረም አንበሳ ሞር ያያል አደናብሯቸው ህፃናቶቹን ከግሩፕ አውጥቶ ህፃናቶቹን ለማዝ ይወክራል ግን እነዚህ ግሩፕ አንበሳ ሲሆን አንድ አንበሳ ማለት ግን ዜሪያ አሉ አንበሶቹ ብዙ አይደሉም ሬ ያው መኖሪያቸው ግን ለየጎራቸው ነው ዞኑ ለጎራው ነው አንበሳውም ሁሉ ማለት ግን ትናንትና ውሃ ሲጠጡ አንድ ላይ ጎሽ ምድር ላይ ያለው አንድ ካታጎሪ ናቸው እነሱ ጉማሬ ጎሽ ናማ ሳር የሚበሉ ናቸው እርስ በርስ አይነካኩ ባ ሁሉም ሳር የሚበላ ነው ስጋም ይበላ ቢኖር ይጣሉ ነው ጨበራ እንዴት አየሽ ካሁን ካይሻቸው ፓርኮች ኢትዮጵያ ላይ ውይ በጣም ደስ ያለ እኔ ስካውን ድረስ እኔ እንጃ ይሄኛው ነው ደርኩት ስለካውሽ ፓርክም አንደኛ ለምላሜው ከሁሉም በጣም ደስ የሚለው በጣም አረንጓዴ ነው ለምለም ነው አሽ ፓርክም እኮ ደስ ይላል ግን ይሄኛው ሞር ቀዝቀዝ ያለ ነገርም ስላለው እንደ አሽ ፓርክ አይሞቅም በጣም በጣም ያምራል በቃ ይሄ ጫካ ጫካ የሚባለው ጫካ ነው አይደል እና የናቸው እንስሳዎች በተለይ ደግሞ እንዳልናችሁ ዝሆን ገና ይከተላል ፓርኩ በጣም ሰፊ ነው ቢያንስ 30% ብናይ ነው በዚህ ባለ ቀናት ዋተርፎል አለው ሌኮች አሉ በጣም ብዙ ነው ግን ሁሉንም አሰናጨርስ ለሶስት ቀን ይመጣል አዎ 10 ቀን ይፈጃል ቢያንስ ፓርኩን ለማየት በትንሹ ግን ዋና ዋና ይተናል በጣም እድለኞች ዞን እንደዚህ ለማየት ማንንም ሰው መጥቶ ዞን ያል ከሩቅ ያል ግን ይሄ ጥሩ አጋጣሚ ነበር በጣም ደስ ይላል ደስ የሚል አጋጣሚ ዛዞ ታዲያ አሁን ወዴት ነው የምትወስደው አሁን በግር ወክ እናረጋለን ዋይልድላይፍ ጌም ድራይቭ ያረጋል ዋተርፎል ጋር እንሄዳለን ኮሽ እናያለን እና ጫካ ምናለ ጎሽ ጎሽ ኦኬ ካገኘነና የጎሽ ሜሪያዎች አሉ እዛን መንፈልጋቸዋል እና አጣቂው ጫካ በማሊዮ ነገር ታይተሻል እዛ መንቆማል ላናይ ምቻለና አያያየን እንዳል ሌላው ደግሞ የረሳሁት ዝሆኖቹ ቀደም እንትን ስናላችሁ ስናያቸው አግሬሲቭ ይሆናሉ ስትሉ ነበርና እንዴት ነው እሱ ነገር ዝሆን ብዙ ጊዜ እኔ ሰምቻላቅም እንደዚህ አጣቂ ያደርጋል ሲባል ሰምቻላቅምና ከምን የተነሳ ዝሆንና ጉማሬ ባፈሎ እነዚህ ሶስት ጎሽ ምንላቸው ናሽናል ቁጡ ናቸው ቴሪቶሪያቸው እንዲነካ አይፈልጉ ልጆች አሏቸው ገና ለገና ይገድሉናል አታክ ያደርጉናል ብሎ ነው አታክ የሚያደርጉን እንጂ ፈሪ ናቸው ይፈሩናል ግን ሲደናበሩ ካውን ካውን ይገለናል ብለው ለዛ ነው እና ያን ሰዓት ድምጽ ያወጣሉ ባህሪያቸው ይቀየራል ልጆቻቸው እንዲያይተናቃቸዋል በድምጽ ጥንቃቄ ወስደን ነውጣል የነሱ ድምጽ እንሰማለ ባህሪ ይወጣል ሲል ሲጫወት ድምጽ ቀደም ይሰማል ለምን ነው ታይባል የዛን ሰዓት መሸሽት አለብሽ ልክ እንደ ሰው ቁጣ ሲያወጣ ያ መጠበቅ አለብሽ ስለዚህ እንዴት እንንቀሳቀስ